ዘማሪ ሳሙኤል አበበን እዚህ ስቱዲዮ ውስጥ ጋብዘናል። ከሱስ ጋር አበት ያያዘ፣ ከሴት ጋር አበት ያያዘ፣ ከተዳሩ ጋር አበት ያያዘ እና መሰሰሉት ጉዳዮችን ሶሻል ሚዲያው ላይ በጣም በስፋት ይራገባል አይደለ? እንዴት ዘማሪ ሆኖ ይሄን ያደርጋል? እንዴት ዘማሪ ሆኖ ይጠጣል? እንዴት ዘማሪ ሆኖ ያጨሳል? እንዴት ዘማሪ ሆኖ ሱሰኛ ሆነ? እንዴት ዘማሪ ሆኖ ከሴቶች ጋራ እንደዚህ እንደዚህ ያደርጋል? ትዳሩ እንዴት እንደዚህ ይሆናል የሚሉ በጣም ብዙ የሚናፈሱ ሐሳቦች አሉ። የተወሩት ወሬዎች በጣም ከባድ ናቸው። እስኪ ንገረን ምንድነው የነበረው? መጀመሪያም ታውቃለች ነበርብኝ? አዎ ሱስ ነው እንዴ? ቆይ ወደ ትዳር ከመግባት በፊት ሱስ ነበርበት እንዴ? ነበርብኝ። አዎ ምን የምን ሱስ ነበርበት? ሳሚ ፈቃደኛ የሆንከውን ብቻ ነው። ማንም ሱስ እንዳለበት ልክ የመቃም የመጠጣቱ ምናምን ነበር። ያው ተያያዥ ነገርም ይኖራል።